የነሽ በዛብ ባላለ አማኝም አልነበርኩም በውጭ ሀገር ነበር መኖረው በዛም በጣም ታመም ነበር ብዙ ታመም ነበር ኩላሊቴን ያመኛል እግሬንና ወገቤን ጡቴንም አብጦ በጣም አብጦ ነበር በጣም ታመም ነበር በዛን ሰዓት በኢቱ ላይ ነው ያየሁት ሳይው እነታ አንተ ነብይ ከሆንክ በስጋ ባታቀኝም በነፍስ ታቀኛለህና መጣህ ስራይን ስራ ብዬ አልኩት የአምስት አመት ደሞዝም አልወሰድኩም ነበር ለመሄድም በጣም ለመናገር ፈራለሁ ደሞዝን ይከለክሉኛል ብዬ በኋላ ወዲያው ይሄንን ተናግሬ በተኛው ጊዜ ጠዋት ኖርማል ሆኜ ነው እግሬንም ሁሉ ነገር የተነሳሁት የጡቴም እብጠት ጠፋልኝ ሰውየውም ኩላሊቴም ደና ሆነ ሰውየውም ጠርቶኝ በጠዋቱ ስንት ነው ደሞዝሽ ያለሽ እኔ ጋ ብሎ አሰበልኝ ደሞም በሰላም እንድገባ አርዳኝ ብዬ አልኩት በሰላም እዚህ ሀገር ደረስኩ ሻንጣው ውድ ነው እንዴት ትከፍላለሽ ብለው ነበር ስድስት ሻንጣ ነበር ያስኩት አሁንም ተመልሼ ነቢ ሄደ ክፍል ያንን ሻንጣ እኔ አልከፍልም ብዬ አልኩት ሄደ እዛ ክፍል እኔ አልከፍልም ብዬ አልኩት እውነት ከቤት ተሰናብቼ ስወጣ በሩ ላይ ሴትየዋ አለችኝ የሆኑ ልጆች የማውቃቸው ነበረ ሊሰናበቱሽ ይፈልጋሉ ሂጂ እነሱ ጋር አለችኝ እነሱ ጋር ስደርስ እኔ አምስት ሳንቲም እንኳን ይሰጡኛል ብዬ አላሰብኩት የሻንጣውን ሂሳብ ሁሉ ከፍለውልኝ ቤት እስከምገባ ሻንጣዬም አልተፈተሸ ሂሳብም አልከፈልኩም በነፃ ገባሁ ክብር ለጌታ ይሁን የአምስት አመት ደሞዝም ተከልክላ ነበር በዛ ላይ ጡቷ አብጧል ኩላሊት ያማታል ሰውነቷ እግሯ ወገቧ በሙሉ በሽተኛ ናት እና በዩቱብ አፖስትል እያገለገለ እውነተኛ አምላክ ባንተ ውስጥ ካለ ዛሬ ማታ ይፈውሰኝ ብላ ተናገረች በነጋታው ስትነሳ ጡቷ ላይ ያለው እብጠት የለም እንደዛ ነው አይደል አው ኢየሱስ ያድናል በሽታም የለብኝም አንድ በሽታዬ ሁሉ ዳነ ማመን እስከሚያቀተኝ ድረስ ሁሉ ነገር ዳነ ለስንት አመት ነበር እግሬን መታመመው ወገቤን ጎንበስ ማለት አልችልም አስሬ ነው የሄደው ወገቤን እግሬን ሁሉ የአምስት አመት ደሞዙን በእለቱ ነው የተለቀቀው ጠዋቱ ነው ማታ እንደዚህ ብዬ ጠዋቱን ስንት ነው ደሞዝሽ ብሎ እኔ ላስብልሽ ብሎ አሰበልኝና ሰጠ አጨብጭቧ ለጌታ ክብር ኢየሱስ ያድናል ኢየሱስ ያድናል ካመናችሁ የእግዚአብሔር በረከትና ፈውስ በአየር ይደርሳችኋል አሜን ነው የእግዚአብሔር ሰው በሉ እስቲ አንተ ቃል አውጣ እንጂ እኔ አመኛለሁ እዚህ የሌለ እቤት ያለው ነገር ይፈወሳል ኢኮኖሚ ይቀየራል የልጆች ጉዳይ ይስተካከላል ይሁንላችሁ በኢየሱስ ደም ምንድነው ይሄ ይሄ ሸሚዝና $200 ለስጦታ ለነብዩ አመጣሁት ለአፖስትል ያጨበጨባችሁ ስጦታውን ታቀብል እሺ ይታይ እንደ ያጨበጨባችሁ ክብር ምናምን ባት ሃሌሉያ እኔን ልከ ቆይ ቆይ አንድ የቀረ ያለ ልከፍተው ይላ ምናምን ባቱ ክፈት እንደ ለሰው የማቻለ እግዚአብሔር ኤርሚዬ እንግዲህ አንተም አፖስትል ነህ እንስማማና እንከፋፈል ሃሌሉያ ስሚ እግዚአብሔር ሴት እዲ መሽ ባረክ ክፉ አገኝሽ ለሁለታችሁ ነው ወይ ለለም ቻናንጅ ያመጣሽው እ ለሁለታችሁ ነው ወይ ለለም ቻናንጅ ያመጣሽው ለአንተ ነው ያመጣው በል በል ንሳከው ንስጠኝ ያጨበጨባችሁ አዎ ለአንተ ይችላል አሜን ነው እኔ ምንሽ ለምን ድነሽ አብዚህ ያመጣሽ እኔ ስጦታ ብዬ ዝም ብዬ ነው ያመጣው ስጦታ ብዬ ደስ ብሎሽ አዎ ደስ ብሎኝ ደስ ስላለኝ ኢየሱስ ጌታ ነው በእድሜ ዘመንሽ ጸጋ ካንቺ አይወሰድ አሜን ክፉ አገኝሽ አሜን ህይወት የተባረከ ይሁን አሜን ደስታሽ ብዙ ይሁን አሜን ውለሽ የተከናወነ አሜን በኢየሱስ ስም በእጅሽ ልጅ ጸጋ እንደ አሜን ነው ወይ ኤርሚዬ ሁለቱ ወንድሞቹ ያለች ነው ሁለቱም የቀማሉ አው ሁለቱም
ስለዚህ ይምጡ አይ እንዲፈወሱና ወደ ጌታ እንዲመለሱ ይፈልጋል የት ናቸው ሀረር ናቸው ካላጣ ሰልሚ ዘርግና ከዛሬ ጀምሮ በጌታ በኢየሱስም በጌታ በኢየሱስም ከሱስ ነጻ ተወጣላችሁ ከሱስ ነጻ ተወጣላችሁ በነብይነት ተቀብታችሁ በነብይ ተቀብታችሁ እዚህ ታገለግላላችሁ እዚህ ታገለግላላችሁ ኢየሱስ መርገም ከነሱ ተሰበረ በኢየሱስም ወደ ጌታ ይመጣሉ አሜን ይምጡ በኢየሱስም ከዚህ በኋላ